ወጣቱና ያከባቢው ማበረሰብ ሽብርተኛው ነው የተነገ ቡድን በመፋለም የተቃጣበትን ወረራ ድል ያደረገ እንደሚገኝ የዋግኸምራ በሔረሰብ አስተዳደር አስተወቀ። ምክትል አስተዳዳሪው አቶ ተስፋዬ ገብሬ የሽብር ቡድኑ የብሔረሰብ አስተዳደሩን ኢላማ አድርጎ የሽብር ተግባሩን ለመፈጸም ቆርጦ ተነስተው የነበረ ቢሆንም በወጣቱና በአካባቢው ማህበረሰብ ቁርጠኝነት የተገኘው ድል በመሳሌነት የሚጠቀስ መሆኑን ገልጿል። የዝባለም ጌታ ነናት ዝርዝሩን ያዘጋጀችው። የተነገ አሸባሪ ቡድን በማናለብኝነት በአማራና በአፋር ክልል አካባቢዎች ግልጽ ወረራ በመፈጸም ሰይጣናዊ የሽብር ስራውን ቀጥሎበታል። ለዚህም የክልሉ ህዝብ የሽብር ቡድኑን በመፋለም ነጻነቱን ለማወጅ በአንድነት እየተመመ ይገኛል። ይህ የሽብር ቡድን የዋግኸምራ ብሔረሰብ አስተዳደርን ኢላማ አድርጎ የተለመደ የሽብር ተግባሩን ለመፈጸም የሞከረ ቢሆንም የአካባቢው ህዝብ ከጸጥታ አካሉ ጋር በመተባበር ይህንን የሽብር ቡድን ድል እያደረገ እንደሚገኝ የዋግኸምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለአማራ ሚዲያ ኮርፖሬሽን በስልክ ገልጸዋል። ነሐሴ 1 ቀን 5 ሰዓት ከ6 ሰዓት አካባቢ የትህነት ቡድንና ተላላኪዎቻቸው ወደ ሰቆጣ ከተማ ገብተው ትንኮሳ ሊፈጽሙ ሙከራ ሲያደርጉ እጅግ በጣም በሚገርም ሁኔታ የሰቆጣ ከተማ ህዝብ አጠቃላይ ሚሊሻ መዋቅሩ የአማራ ልዩ ኃይል እና እጅግ በጣም ደግሞ ማዕበል በሚመስል መንገድ የሰቆጣ ከተማና አካባቢዋ ወጣት ከዚህ በፊት በፈጠርነው አደረጃጀት እጅግ በጣም አሳፋሪ በሆነ መንገድ በአጭር ሰዓት የተኩስ ልውውጥ ሽንፈታቸውን ተከናንበው እንዲመለሱ ያደረግንበት ሁኔታ ነው ያለው። አላማቸው ትንኮሳ መፈጸምና አጠቃላይ ከተማ ስጋት ውስጥ ገብተው ንብረቶችን የማውደም እና ንብረት ዘርፎ የመውጣት አላማ ነበር። በሽንፈታቸውን ተፈናንበው ወደ ነበሩበት የተመለሱበት ሁኔታ ነው ያለው። ሊያፈርሳት ቋምጦ የተነሳትን ሀገር ለማዳን በተለይም ወጣቱ ከመከላከያና ልዩ ኃይሉ ጋር በጋራ በመሆን ታላቅ ተጋድሎ እያደረገ ነው ብለዋል አቶ ተስፋዬ። ወጣቱ በሚገርም ሁኔታ በሁለት አይነት መንገድ እየተሳተፈ ያለበት ሁኔታ ነው ያለው። የመጀመሪያው አሸባሪውን የተነግ ቡድን እስከመጨረሻው ድረስ ተፋልሞ እቺን ሀገር ከማፍረስ ማዳን እንዳለበት ስለሚያምን ከልዩ ኃይሉና ከሚሊሻው ጎን በመሆን ምሽግ አድሮ ፊት ለፊት እስከመፋለም የመድረስ ተልዕኮ የፈጸመበት ሁኔታ አለ። በሁለተኛ ደረጃ ደግሞ ለአማራ ልዩ ኃይል ለሚሊሻ ኃይሎቻችንና ለሌሎች የጸጥታ መዋቅሮች ምሽግ ድረስ በመሄድ ወረነቱ ከተጀመረበት ጊዜ ጀምሮ እስካሁን ሰዓት ድረስ በጣም በርካታ ሪሽኖችን በተደራጀ መንገድ ከህብረተሰቡ ማሰባሰብ አስተዋጽኦ እያበረከተ ያለበት ሁኔታ አለ። ህዝቡም በሚገርም ሁኔታ ለመግለጽ እጅግ በጣም ሊከብድ በሚችል ሁኔታ ማዕበል በሚመስል መንገድ ሪሽን ከቤቱ ጀምሮ ያለውን የሚበላውን የሚጠጣውን በማካፈል እስከ ምሽግ ድረስ ወኔ ሰንቆ ልዩ ኃይላችንን ሚኒሻችንን የወጣት አደረጃጀቶችን በሞራል እያበረታታ ሪሽን በማቅረብ እስካሁን ሰዓት ድረስ እጅግ በጣም ከፍተኛ የሆነ አስተዋጽኦ እያበረከተ ያለና ድጋፍ እያደረገ ያለበት ሁኔታ ነው ያለው። ይህንን አሸባሪ ቡድን የብሔረሰብ አስተዳደሩ ወጣቱንና ሌላውን የአካባቢው ህብረተሰብ በማስተባበር ቡድኑ በመጣበት እግሩ እንዲመለስ በማድረግ በኩል የተሰራው ስራ ለሌላውም የአማራ ክልል ህዝብ በምሳሌነት የሚጠቀስ ነው ብለዋል ምክትል አስተዳዳሪ። በመጡበት እግራቸው አንድም ትንኮሳ ሳያደርሱ አንድም ጉዳት ሳያደርሱ በንብረትም በሰውም ህይወት ላይ ምንም አይነት ጉዳት ሳይደርስ እንዲመለሱ ያደረገበት አካሄድ እጅግ በጣም ለሌሎች የኢትዮጵያ ብሔር ብሔረሰቦች ትልቅ ትምህርት ይሆናል ብዬ አስባለሁ። መመከት እንደምንችል ስትራቴጂክ የሆኑ ውሳኔዎችን በመወሰን ከትልልቅ የልዩ ኃይል አመራሮች ጋር ሆነን እጅግ በጣም ከፍተኛ የሆነ ስራ እየሰራን ያለንበት ሁኔታ ነው ያለው። አሁን ባለው ሁኔታ ብሔረሰብ አስተዳደሩ ላይ በተለይ ዋና ከተማዋ ላይ የማህበራዊ አገልግሎቶች ሌሎች ስራዎች በተረጋጋ መንገድ እየሰጡ የሚገኝበት ሁኔታ አለ። ስለዚህ አሁን ህዝቡ ተረጋግቶ ወደ መደበኛ ስራው ወደ ነበረበት ሁኔታ እየተመለሰ ያለበት ሁኔታ እንዳለ ነው አሁን ያለው መረጃ።